ዩቱብ ላይ ገብቼ እንደዚህ ዘፈን ላይ በቃ በጣም የሚሰቀጥጥ ዘፈን በቃ ያለው አንዳንድ ዘፋኞች አላችሁ፣ በቃ ድምፁ አላችሁ እኮ በቃ ድምፁ አላችሁ። እናንተ አምናችሁ መቀበል የከበዳችሁ ነገር ምንድን ነው? ድምፁ ለመግባቢያ እንጂ ለዘፈን እንደማይሆን ድምፃችሁ አምናችሁ መቀበል ከብዷችኋል ወይ? በቃ እንደዚህ በጣም ፍላጎቱ ካላችሁ ቪዲዮ ክሊፑን ሰርታችሁ ዘፈኑን በምልክት ቋንቋ አድርጉልን። ድምፃችሁ በጣም ነው የሚቀፈው። እግዚአብሔርን እኔ እንትናንትና ብዬ እኔ መናገር ከብዶኝ ነው እንጂ ድምፃችሁ በጣም ነው የሚቀፈው። ግጥማችሁ ቤት አይመታም። ግጥማችሁ እንኳን ቤት ይስታል። ቤት ስቷል። ግጥማችሁ ፎቅ ራሱ ይስታል። እንደዚህ ቢያገኝ ፎቅ ይስታል። ብቻ ፕሊዝ በቃ እናንተ በጣም ፍላጎቱ ካላችሁ እንዳልኳቸው በምልክት ቋንቋ ዘፈኑት። እኛ በቃ የሆነ ድምፅ ያለው ሰው ፈልገን በቃ ከኛ ይለፍ፣ ችግር የለም ከኛ ይለፍ፣ አስተርጉመን እንሰማለን እንጂ በቃ በቃ ጆሮአችንን አታደንቁሩት። እኛ እንዝናና፣ ተማሪዎች ነን ብዙዎቻችን እናንተን ዘፈን የምንሰማው። እንዲህ ኧረ ተው፣ ለጆሮም ጡር አለው። አሁን የእኔን ጆሮ ይዩት፣ ስወለድም እንዲሁ ነበር፣ አሁንም እንዲሁ ነው። ግን ለማንኛውም ፕሊስ በቃ እናንተ እንዲህ ነው ፈድ ነው በቃ መክሊታችሁ ካልሆነ እኮ ይቀራል።